እሺ የተከበራችሁ ተመልካቾች እንኳን ወደዚህኛው ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል ደግሞ ልክ ፔጅ ስንሰጥ ሰጥተን ከጨረስን በኋላ አንዳንድ ቦታዎች ላይ ብሬክ ያደረግንበት አካባቢ የሆነ ብላንክ ፔጅ ይመጣል። ምናልባት እዚህ ጋር ለምሳሌ ከቴብል ኦፍ ኮንተንት ቀደም ብሎ የመጣ አንድ ብላንክ ፔጅ አለ። እዚህ ጋር መጻፍም ዲሊት ማድረግም ያስቸግራል። ብዙ ዶክመንቶች ስናዘጋጅም ያጋጥመናል እና ይችን እንዴት ሪሙቭ ማድረግ እንችላለን ወይ እንዴት ዲሊት ማድረግ እንችላለን የሚለውን እናያለን። እንግዲህ የተለያየ ዶክመንታችሁን ስታዘጋጁ ስለሚያጋጥማችሁ ይችን ቪዲዮ ያን በማሰብ አዘጋጅቻለሁ። እንዴት እንደምናይድ ዲሊት እንደምናደርጋት እንይ። ፔጁ ጋር እንሄዳለን። ይሄ ነው ያለበት አካባቢ ወይም ደግሞ ከቴብል ኦፍ ኮንተንት ቀደም ብሎ ያለው ማለት ነው። ምናልባት እኔ እየተጠቀምኩ ያለሁት 2016 ቨርዥን ነው። እናንተ የትኛው ሊሆን ይችላል። ኤኒዌይ ቪው የሚለው ጋር ትሄዳላችሁ። ቪው ቱልባር ውስጥ ገብታችሁ እዚች ጋር አሁን ያለው ይሄ ዶክመንት ፕሪንት ላይአውት ላይ ነው ያለው። እዚህ ጋር እንደምታዩት አጥቆታል። አሁን ድራፍት ላይ እናደርጋለን። ድራፍት ላይ እናደርገውና ያስቸገረን ቦታ የቱ ጋር እንደሆነ እንፈልገዋለን። እዚህ ጋር በዛ ሴክሽን ብሬክ የሚለው ይመጣል ብላንክ ፔጁ ጋር ማለት ነው። ይሄ ነው ሴክሽን ብሬኩ። አሁን እዚህ ጋር ሴሌክት እናደርገዋለን ሴክሽን ብሬክ የሚለውን። ከዛ ራይት ክሊክ በማድረግ ከት እንለዋለን። አሁን እዚህ ጋር ጠፍቷል። ከቨር ፔጅ ነው። ቀጥሎ ቴብል ኦፍ ኮንተንት በመሃላቸው ምንም አይነት ፔጅ የለም። ከዛ ከድራፍት ወደ ፕሪንት ላይአውት እንመልሰዋለን። ፕሪንት ላይአውት አሁን እንደምናየው እዚህ ጋር አንድ ፔጅ ጠፍቷል። ያን ብላንክ ፔጁን አስወጥቶልናል ማለት ነው። ይሄን ይመስላል። እንዴት ሪሙቭ ማድረግ እንደምንችል ይሄን ይመስላል። ሰብስክራይብ አድርጉ። ሌሎች ነገሮችን ታገኙባችኋላችሁ። ሰብስክራይብ አድርጉ፣ ኖቲፊኬሽን ይደርሳችኋል። Thank you very much.